Okay, next የምናየው environmental provision የምንለው. So environmental provision ስንል companies must recognize an environmental liability when it has exist legal obligation associated with retirement of long-lived asset and when it can be reasonably estimate the amount of liability. So sometimes ምን ይፈጠራል? Environmental liability በህግ ሊሆን ይችላል እንዳልነው ቅድም በኮንስትራክቲቭ ኦብሊጌሽን ሊሆን ይችላል ወደፊት ልንከፍል የምንችለው ኢንቫይሮንመንቱን በመጎዳታች ለምሳሌ ትልልቅ የማዕድን የሚያወጡ ፋብሪካዎች ምን ይጠየቃሉ ማዕድኑን አውጥተው ከጨረሱ በኋላ ያንን ቦታ እንደነበረ የመመለስ ግሪን የማረግ ግዴታ ውስጥ ይገባሉ ኦር የለቀቁትን የጭስ መጠን እንዲቀንሱ የሚያግዝ ሌላ ቴክኖሎጂ ወይ ሌላ ነገር መስራት አለባቸው ይባላል ስለዚህ ይሄንን ነው ኢንቫይሮንመንታል ፕሮቪዥን ኦር ኢንቫይሮንመንታል ላያቢሊቲ ብለን የምንይዘው ማለት አንዳንዴ በህግ የተጻፈ ሊሆን ይችላል አንዳንዴ ደግሞ በኮንስትራክቲቭ ኦብሊጌሽን ዲተርማይንድ የሆነ ሊሆን ይችላል ስለዚህ እዚህ ኢንቫይሮንመንታል ፕሮቪዥን ላይ ኦብሊጌሽን ኢቨንት ኤግዛምፕል ኦፍ ኤግዚስቲንግ ሌጋል ኦብሊጌሽን ሊሆን ይችላል ለምሳሌ በህግ የትኛው ማዕድን የሚያወጣ ድርጅት ማዕድን አውጥቶ ከጨረሰ በኋላ ምን ማድረግ አለበት ያወጣበትን ቦታ የመመለስ የማስተካከል ሪስቶር የማድረግ አለበት dismantling restoring reclamation of oil or gas properties or certain closure or reclamation and removal cost of mining facility ለምሳሌ ለማዕድን ቁፋሮ ብለን ያዘጋጀናቸው የማሽኖች ነው የዘረጋነው ሀዲት ሊሆን ይችላል ያስቀመጥናቸው የተለያዩ ኢኩዊፕመንቶች ምን መደረግ አለባቸው መጥፋት መወገድ አለባቸው እንደነበረ መስተካከል መቻል አለባቸው ኦር ለተለያየ ለነዳጅ ቁፋሮ ብለን የቆፈርነው ጉድጓድ ለወርቅ ብለን የቆፈርነው ጉድጓድ መመለስ አለበት ወደ ቦታው መመለስ አለበት ተብሎ ግዴታ ይኖርብን ይችላል በህግ የተጣለ ስለዚህ ይሄንን ለማስተካከል ምን እንይዛለን ማለት ነው ፕሮቪዥን ላያቢሊቲ እንይዛለን በምን ያክል ሜጀር እናደርገዋለን ከሆነ the company's initially measure environmental liability at a best estimate of future cost ስለዚህ የዛሬ 5 አመት ከሆነ ነዳጁን አውጥተን የምንጨርሰው በዛ ጊዜ ይሄንን ቦታ ወደ ነበረበት ለመመለስ የዛሬ 5 አመት ምን ያክል ወጪ ሊያስፈልገኝ ይችላል ብለን ቤስት ኤስቲሜታችንን ተጠቅመን ካልኩሌት እናደርጋለን ማለት ሌላኛው recognition and allocations እና to record environmental liability companies include the cost associated with environmental liability in the carrying amount of related long term asset ምን ማለት ነው ምን እናደርጋለን በኤግዛምፕል እናየዋለን የዛሬ 5 አመት የምናወጣው ኢንቫይሮንመንታል ወጪ አለ ብለን ወይም ኢንቫይሮንመንታል ላያቢሊቲ ያለብን ብለን ካሰብን ያንን አማውንት ወደ ዛሬ ላይ ሎንግ ሊቭድ አሴቱ ላይ ወደ ኮስቱ እንደምረዋለን and ሪከርዱንም አብረን ላያቢሊቲውንም አብረን ሪከርድ እናደርጋለን ማለት ለምሳሌ 1 ሚሊዮን ብር የዛሬ 5 አመት ይሄንን ያበላሸነውን ኢንቫይሮንመንት የመመለስ ወጪ አለብን ካለን ያንን 1 ሚሊዮን ብር የዛሬ ወይም የናቹራል ሪሶርስ ኮስት ላይ እንደምረዋለን ዜን ላያቢሊቲ ብለን እንመዘግባለን ማለት ነው ለምሳሌ በኤግዛምፕል ለማየት so on January 1 2010 Wildcat Oil Company erected an oil plant platform on Gulf of Mexico ስለዚህ አንድ የኦይል ካምፓኒ Gulf of Eden ላይ ነዳጅ የሚያወጣ ቦታ አግኝቷል so this Wildcat has legal required dismantle and removal of plant which is platforms at the end of its full life ስለዚህ ይሄንን ለነዳጅ ማውጣት የተዘረጋውን ፕላንቱን ምን መደረግ አለበት መጥፋት አለበት የዛሬ 5 አመት ማለት so the Wildcat estimated that dismantling and removal cost ስንት ነው የዛሬ 5 አመት የተዘረጋው ለነዳጅ ማውጣት የተዘረጋውን ፕላትፎርም ለማጥፋት ምን ያክል ወጪ ያስፈልገኛል ብሎ አስቧል 1 ሚሊዮን ብር የዛሬ 5 አመት የተዘረጋውን የነዳጅ ወጪ ዲስሜንት ለማድረግ 1 ሚሊዮን ብር ያስፈልገኛል ዲስካውንት ሬቱ ስንት ፐርሰንት ነው 10% እንዳትረሱ ፕሮቪዥን ስንሰራ ምን ማድረግ አለበት ታይም ቫልዩ ኦፍ መኒ ኮንሲደር መደረግ አለበት ብለናል ምክንያቱም የዛሬ 5 አመት የምናወጣው 1 ሚሊዮን ብር ከዛሬ ካለው ብር ጋር ከስንት ብር ጋር እኩል ይሆናል ብለን ዲስካውንት ማድረግ አለበት ያንን የምናደርግበት ዲስካውንት ሬታችን 10% ስለዚህ ፕሬዘንት ቫልዩ ስንት ይሆናል ማለት ነው 620920 ይሆናል ይሄን እንዴት ነው ያገኘው በዚህ ፎርሙላ ማግኘት ትችላላችሁ እዚህ ጋር ባለው ፎርሙላ ይሄው ፕሬዘንት ቫልዩ ለማግኘት ፊውቸር ቫልዩ ዲቫይድድ ባይ 1 + i the power of n በማለት n አመቱ ነው i ደግሞ ዲስካውንት ሬቱ ነው ስለዚህ
የዛሬ 5 ዓመት የምንከፍለው 1 ሚሊዮን ብር ከዛሬ ስንት ብር ጋር እኩል ነው ማለት ነው? 620920 ብር ጋር እኩል ነው። ምክንያቱም በጊዜ በሄደ ቁጥር ታይም ቫልዩ ኦፍ መኒ እየቀነሰ ስለሚሄድ። ስለዚህ ምን እናደርጋለን ብለናል? ይሄን ኤስቲሜት ያደረግነውን ኢንቫይሮንመንት ላያቢሊቲ ኮስቱ ላይ ሎንግ ሊቭድ አሴት ኮስቱ ላይ ወይም which is plant እዚህ ላይ አሴቱ ላይ ምን እናደርገዋለን? ድሪሊንግ ፕላትፎርም ላይ እንደምረዋል። ለምሳሌ ማይኒንግ ወርቅ ቢሆንም የወርቅ ኮስቱ ላይ፣ ሚነራል ቢሆንም የሚነራል ኮስቱ ላይ እንደምረዋለን። ስለዚህ ያንን ለማድረግ አሴቱን እንጨምረዋለን በ620920 ኢንቫይሮንመንታል ላያቢሊቲ ብለን ደግሞ 620920 ብለን እንመዘግባለን ማለት ነው። ኔክስት ግን ምን ማድረግ አለብን? ይሄ በየአመቱ ምን መሆን አለበት? ዲፕሪሺየት እየሆነ መሄድ አለበት። ምክንያቱም ኮስቱ ላይ ስለመዘገብ ነው፣ አሴት ላይ ስለመዘገብ ነው። ይሄንን ኢንቫይሮንመንታል ላያቢሊቲ በየአመቱ ዲፕሪሺየት እያደረገ መሄድ አለበት። ስለዚህ በስትሬት ላይን የምንጠቀም ከሆነና ሪጂዱዋል ቫልዩ 0 ነው ብለን የምናስብ ከሆነ ኮስቱን ለ5 እናካፍለው ዲፕሪሺየሽን ኤክስፔንስ 124184 ይሆናል። በየአመቱ ለ5 አመት በዚህ ልክ ዲፕሪሺየት እያደረገ ይሄዳል ማለት ነው ኮስቱ። ዴን ኢንተረስቱም ካልኩሌት ማድረግ አለብን። ምክንያቱም ታይም ቫልዩ ኦፍ መኒ ስለሆነ የዛሬ 5 አመት የምንከፍለው 1 ሚሊዮን ብር ከዛሬ 620900 ብር ጋር እኩል ከሆነ ምን መደረግ አለበት? ታይም ቱ ታይም ይሄ ገንዘብ ዛሬ 620 ሆኖ እየጨመረ በኢንተረስቱ እያደገ ሄደው የዛሬ 5 አመት ከምንከፍለው 1 ሚሊዮን ብር ጋር እኩል መሆን ስላለበት በየአመቱ ኢንተረስቱን በኮምፓውንድ በዚህ መልክ እንሰራለን ማለት ነው። ሪከርድም በዚህ መልክ እናደርጋለን። ልክ ጊዜው ደርሶ ስንከፍል ለምሳሌ ጊዜው ደርሶ ልክ የዛሬ 5 አመት on January 10 2016 while cards contract with ይሄንን ከሚያጠፋ ዲስሜንት ከሚያደርግ ድርጅት ጋር ተፈራረመና $995,000 ለመክፈል ተስማማ። ነገር ግን ምን ያክል ያስወጣኛል ብሎ አስቦ ነበር? 1 ሚሊዮን ያስወጣኛል ብሎ አስቦ ነበር። ስለዚህ ካሰበው በታች ነው የተፈጠረውን የኦይል ፕላትፎርሙን ለማጥፋት የከፈለው 995,000 ነው። ያስወጣኛል ብሎ ያሰበው ግን 1 ሚሊዮን ነበር። ስለዚህ በዚህን መካከል ያለው gain on settlement of liability ይሆናል ማለት። ቢበልጥስ ኖር ለምሳሌ 1 ሚሊዮን 100,000 ቢሆንስ ኖር ዴቢት ላይ እናደርገውና loss on settlement liability ብለን እንመዘግበው ነበር ማለት ነው። ኦኬ ሌላኛው ኦንረስ ኮንትራክት የምንለው ይሄ ደግሞ አንዳንድ ጊዜ ግዴታ በሆነ unavoidable በሆኑ ሲቹዌሽኖች ኮንትራክቶች ምክንያት ሊያጋጥመን የሚችለን ላያቢሊቲ ፕሮቪዥን ብለን ስንይዘው ነው። ስለዚህ ለምሳሌ unavoidable cost of meeting obligation extend on economic benefit expected to be received or the expected cost should be reflect at least a net cost of existing from the contract። ለምሳሌ ለ3 አመት የቤት ኪራይ ከፍለን እየኖረን ልክ ሁለተኛው አመት ላይ እኛ የራሳችንን ቤት ገዝተን ብንወጣ እና ይሄንን ኮንትራክት ማፍረስ አንችልም። ስለዚህ ምን ሊኖርብን ይችላል? ሊያቢሊቲ ያለብን በኮንትራክቱ ምክንያት ሊያቢሊቲ ያለብን ወይ ሙሉ ከፍለን ዝም ብለን ሳንኖርበት ከፍለን ነው የምንሄደው፣ ወይ ተደራድረን የተወሰነ አስቀንሰን ከፍለን ነው የምንሄደው። እንደዚህ አይነት በኮንትራክት ምክንያት ልናስወግዳቸው የማንችላቸው unavoidable ኮስቶች ካሉብን እንደ ፕሮቪዥን ብለን እንይዛለን ማለት ነው። the compensation or penalty arise from a future to be ለምሳሌ ኮንትራክቱን በማፍረሳችንም የምንከፍለው ክፍያ ሊኖር ይችላል። ከተለያዩ ከስተመሮቻችን ጋር አብረን እየሰራን ነው ከዚህ በኋላ ከናንተ ጋር እንሰራን ብንል ያንን ኮንትራክት በማፍረሳችን ወደፊት እንከፍላለን ብለን የምናስበው ገንዘብ ካለ ዛሬ ላይ ምን መያዝ እንችላለን ማለት ነው? ፕሮቪዥን ብለን መያዝ እንችላለን። ለምሳሌ these sport companies operate which is profitable in a factory that has leased and which pay monthly rent ይከፍላል። so Sunmart is decided to relocated its operation to another facility አንድ ቦታ ከሚሰራበት ፕሮፊታብል ከሆነበት ኦር የሆነ ኤሪያ ላይ ይህ ድርጅት ምን አድርጓል? ፋክተሪውን መቀየር ፈልጓል። ነገር ግን የሊዝ አግሪመንት አለበት። however the lease on all facility continues for the next 3 years ይላል። ምንም እንኳን ሪሎኬት ቢያደርግም የበፊቱ አግሪመንት ግን ለ3 አመት ይቆይ መሰረዝ አይችልም። unfortunately Sunmart cannot cancel the lease or will be able to sublet the factory to another party ለሌላ ካላከራየው በስተቀር or ሌላ ድርጅት ካልሰጠው ድረስ ወይ የሚፈልገውን ሰው ካላኖርበት ድረስ ይሄንን የሊዝ ኮንትራክት ማፍረስ አይችልም። ስለዚህ ለ3 አመት የሚከፍለው ክፍያ ያለበት ስንት ነው? 200,000 ነው። ስለዚህ ይሄንን ምን ብለን መያዝ እንችላለን?
expected cost to satisfy ይሄንን ኮንትራክት ሴትል ለማድረግ ያለበት expected cost 200,000 ከሆነ loss on lease contract ብለን 200,000 እንይዛለን lease contract liability ብለን ደግሞ ክሬዲት እናደርጋለን ማለት ስለዚህ unavoidable በሆነ ሲቹዌሽን ውስጥ የሚያጋጥመን ሎስ እስከምንከፍለው ድረስ ፕሮቪዥን ብለን እንደ ፕሮቪዥን መያዝ እንችላለን ማለት ለምሳሌ 200,000 ብር ነው ያለብን ነገር ግን ተደራድረን በፔናልቲ 175,000 ብቻ ብንከፍልስ በቃ 25,000 አስቀንሰን ብንከፍል ደግሞ 25,000 ብቻ 75,000 ብቻ በዚህ ልክ እንመዘግበዋለን ማለት Okay, ሌላኛው restructuring provision የምንለው so sometimes we may have a plan to restructuring our business ለምሳሌ አዳዲስ ብራንች ለመክፈት or አዳዲስ ፕሮዳክት or አዳዲስ ሪሰርች አይዲያ or የነበረውን ለማጥፋት ወይ የነበረውን ብራንች ለመዝጋት በሚደረግ ሂደት ውስጥ we may create a provision liability ማለት ስለዚህ የነበረውን አንድ ፋክተሪ እናጠፋለን ብለን ስናስብ liability ይዞብን ሊመጣ እንደሚችል እናስባለን ስለዚህ ይሄ liability ኤግዛክትሊ ላናቀው እንችላለን አማውንቱ ላናቀው እንችላለን ስለዚህ provision ብለን estimate አድርገን መመዝገብ እንችላለን ማለት so restructuring defined as a program that is planned and controlled by the management and materially changed either the scope or a manner which is the business which is conducted ቢዝነሱ የሚሰራበት መንገድ ሊሆን ይችላል or የቢዝነሱን ስፋት መጠን ሊሆን ይችላል ሪስትራክቸር ለማድረግ ፕላን በመናረግበት ጊዜ ሊፈጠሩ የሚችሉ liabilityዎችን provision ብለን እንይዛለን so the companies are required to have a detailed formal plan for the restructuring and have raised valid expectations those affected by implementation and announcement of the plan ማለት ለምሳሌ this company on December 12 2011 a board of RODA decided to close down division making solar panel ስለዚህ ይሄን solar panel የሚሰራውን division ምን ማድረግ ፈልጓል መዝጋት ፈልጓል so on December 20 2011 detailed plan for closing down division was agreed to the board ስለዚህ ይህ division plan እንዴት እንደሚዘጋ detail planu ቀርቧል ማለት the letter were sent to the customer warning them to seek an alternative source of supply or termination notice were sent to staff or division ስለዚህ ለከስተመሮቹም ለስታፎቹም ደብዳቤ ተልኳል ኦሬዲ ዲቴል ፕላን ተዘጋጅቷል ይሄ ዲቪዥን ከዚህ በኋላ ሶላር ፓናል የሚያመርት ዲቪዥን የለንም ከስተመሮቻችን ሌላ ቦታ ሄዳችሁ መግዛት ትችላላችሁ ሰራተኞቻችን ልንዘጋው ስለሆነ አማራጮቻችሁን ፈልጉ ብለን ልከናል ስለዚህ በዚህ ሂደት ውስጥ RODA's estimated that it is probable that will be 500,000 restructuring cost ይሄንን በማድረግ ሂደት ውስጥ ምን ያክል ኮስት ኢንከር ልናደርግ እንችላለን ወይ ምን ያክል liability ይዞብን ሊመጣ ይችላል ብሎ ገምቷል የካምፓኒ $500,000 ወይም 500,000 ብር restructuring cost ሊያመጣብን እንደሚችል ተገምቷል ስለዚህ should RODA's report restructuring liability if it has cost related to restructuring ከዚህ ከሪስትራክቸሪንግ ጋር የተያዘውን ኮስት ምንም እንኳን ባያወጣውም ወደፊት ሊያወጣው እንደሚችል ገምቷል ስለዚህ ፕሮቪዥን ብሎ መያዝ ይችላል ወይ ነው ኦኬ አሁን የሊያቢሊቲ ዴፊኒሽን እና የፕሮቪዥን ዴፊኒሽን ነው so the past obligation event for RODA's is communication of decision to customer employees with give rise constructive obligation on December 31st 2011 because of it's create valid expectations that the division will be closed ስለዚህ ዲቴል የሆነ ፕላን በመዘጋጀቱ ለከስተመሮቹና ለሰራተኞቹ ምን በመላኩ ኮሙኒኬት በማድረጉ ምክንያት በቃ ኮንስትራክቲቭ ኦብሊጌሽን ተፈጥሯል ሊዘጋ እንደሚችል ከስተመሮቹንም ሰራተኞቹንም ነግሯል and outflow of resource ይኖራል የሚከፈል ለሰራተኛ ካሳ ሊሆን ይችላል ለከስተመር ኮንትራክት ለፈረሰበት ሊሆን ይችላል ያሉትን የተዘረጋውን ሲስተም ሪስትራክቸር ለማድረግ እናወጣለን ብሎ ከኛ የሚወጣ outflow of resource አለ then reliably estimate ተደርጓል and probable ነው በዚህ ጊዜ restructure provision ምን ብለን መያዝ አለብን ማለት ነው a provision is recognized at December 31st 2011 ላይ መመዝገብ አለበት ምክንያቱም for the best estimate of closing division it case 500,000 ምክንያቱም 2011 December 31st ከመድረሱ በፊት ዲቴል ፕላን አልቋል ኮሙኒኬት ተደርጓል reasonable estimate ተደርጓል probable እንደሚሆን አምነናል and ወደፊት ከኛ ኢኮኖሚክ ሪሶርስ አውትፍሎ እንደሚያደርግ አምነናል
ስለዚህ ሪስትራክቸር ፕሮቪዥኑ እንደ ላያቢሊቲ በ2011 መጨረሻ ላይ መያዝ አለበት ማለት ነው። ኦኬ ሌላኛው ከፕሮቪዥን ጋር የምናየው እንግዲህ ዲስክሎዝ ማድረግ አለብን ነው። እስከ አይተናል ኮመንት ታይፖችን ጨርሰናል። ሶ ዲስክሎዘር ሪሌትድ ቱ ፕሮቪዥንስ እና a companies must provide reconciliation of its beginning and ending balance of each measured class of provision and identify what kept the changes during። ስለዚህ በአመቱ መጀመሪያ የነበረን ፕሮቪዥን ይሄ ነው፣ በአመቱ መጨረሻ ይሄ ነው፣ ይሄን ልዩነታቸው ይሄ ነው፣ ሪኮንሳይል እናደርጋለን። ለምንድን ነው ቼንጅ ያደረገው፣ ለምንድን ነው የጨመረው የሚለው ነገር በደንብ ዲስክሎዝ ማድረግ አለብን ማለት ነው ፋይናንሻል ስቴትመንታችን ኖት ሴክሽን ላይ። and provision must be described and expected time of any outflow of disclose or disclosure about uncertainty related to expected outflow as well as expected reimbursement should be provided። ስለዚህ ከዚህ ከያዝናቸው ፕሮቪዥኖች ጋር የተገናኙ ማንኛውም አይነት uncertainty outflow of resource or እንዴት ሊከፈል or ሊቀንስ እንደሚችል or expected outflow ምን መደረግ አለበት ማለት ነው ዲስክሎዝ መደረግ አለበት፣ ለዩዘርስ ኦፍ ፋይናንሻል ስቴትመንቶች መብራራትና መገለጽ አለበት ማለት ነው። ኦኬ ኔክስት ደግሞ የምናየው ኮንቲንጀንሲ አሴት ነው። ስለዚህ ኮንቲንጀንሲ አሴት ስንል it is a possible asset that arise from a past event those existing will be confirmed by occurrence or non-occurrence of certain future events። ስለዚህ ወደፊት በሚሆን ወይም በማይሆን ኢቨንት ላይ ሊሆኑ ልናገኛቸው የምንችላቸውን አሴቶች ማለት ነገር ግን እነዛ ሊሆኑ ወይም ላይሆኑ የሚችሉት አንሰርቴን ፊውቸር ኢቨንቶች በእኛ ፉል ኦፍ ኮንትሮል ውስጥ አይደሉም። which is we have no any control on that event ማለት ነው። ስለዚህ ለምሳሌ possible receive from money which is from gift ለምሳሌ ከጊፍት ሊሆን ይችላል፣ ከዶኔሽን ሊሆን ይችላል፣ ቦነስ ሊሆን ይችላል። እነዚህ አይነት አሴቶች ልናገኛቸው እንችላለን፣ ልንቀበላቸው እንችላለን። ነገር ግን ሊሆኑ አይሆኑ የምንለው በእኛ ኮንትሮል ስር ሳይሆኑ occurrence or non-occurrence of future event ወደፊት የሚፈጠረው ኢቨንት ለምሳሌ ቦነስ ምንድነው ድርጅቱ ካተረፈ ብቻ ነው ልናገኝ የምንችለው፣ ካላተረፈ አናገኝም። or የተለያየ ዶኔሽን ጊፍትም it is depends on the occurrence or non-occurrence of event we have no full of control on that event። ስለዚህ ነገር ግን ልናገኘው እንደምንችል እናምናለን። ያንን ነው ምንም ምንለው ኮንቲንጀንሲ አሴት የምንለው። so possible refund from the government ሊሆን ይችላል or pending ለምሳሌ በኮርት ውሳኔ ለኛ ፋቨራብል ሆኖ ካሳ እንዲከፈለን or ያወጣነው ወጪ እንዲሸፈንልን የሚውል ውሳኔ ይወሰንልናል ብለን የምናስብ ከሆነ ነገር ግን ይሄን ካሳ የምናገኘው በፍርድ ቤት ውሳኔ ነው። ውሳኔው ደግሞ እኛ መወሰን አንችልም። እንደዚህ ደግሞ ከሆነ ኮንቲንጀንሲ አሴት ወይም የኮንቲንጀንሲ ላይ ተቃራኒ ለማያዝ ይችላል። so contingency asset not recognized on the financial statement ላይ recognized አይሆንም። ስለዚህ እንደ ኮንቲንጀንሲ liability ሁሉ ኮንቲንጀንሲ አሴትን ሰርቴን የምንላቸው አሉ። ከ90% በላይ ይሆናል ብለን የምናምነው ከሆነ just like we should be report on አሴት ነው ሲጀመር። ነገር ግን ከ51% እስከ 90% ከሆነ simply disclose ነው የምናደርገው። ከዛ በታች ከሆነ ግን no need to be disclosed ማለት ነው። contingency asset are disclosed when an inflow of economic resource considerably more likely than not or occurs or greater than 50% ማለት። ስለዚህ ኮንቲንጀንሲ አሴት ፋይናንሻል ስቴትመንት ላይ ዲስክሎዝ ፕሬዘንት የምናደርገው ሳይሆን ወይም ሪኮግናይዝ የምናደርገው ሳይሆን ዲስክሎዝ ከታች ኖት ብለን የምንጽፈው ግን ሞር ላይክሊ ከ90% በላይ ከሆነ ኦልሬዲ ሪፖርት ይደረጋል። ነገር ግን ዲስክሎዝ የምናደርገው ከ50% በላይ ከሆነ ነው ማለት ነው። ኦኬ ስለዚህ ከረንት ላያቢሊቲ እና ፕሮቪዥን ኮንቲንጀንሲን አውርተናል። ስለዚህ እነዚህ ከረንት ላያቢሊቲ ፕሮቪዥን ኤንድ ኮንቲንጀንሲ የምንላቸው they should be reported on their future maturity full maturity value ነው ፋይናንሻል ስቴትመንት ላይ መመዝገብ ያለባቸው። ያ ማለት ምን ማለት ነው? የ100 ብር ዕዳ ካለብን 100 ብር ላይ ነው መመዝገብ 100 ብር ተብሎ ነው መመዝገብ ያለበት። የ1 ሚሊዮን ብር ዕዳ ካለብን የ1 ሚሊዮን ብር ተብሎ ነው መመዝገብ ያለበት። ከረንት ላያቢሊቲ ደግሞ ስናወራ በአንድ አመት ውስጥ የሚያልቁ ስለሆነ ምን አስዩም እናደርጋለን? ታይም ቫልዩ ኦፍ መኒ ኮንሲደር አይሆን ኦር ኢማቴሪያል ነው ብለን እናስባለን ማለት ምክንያቱም በአንድ አመት ውስጥ የሚከፈል ዕዳ ስለሆነ። ስለዚህ ከረንት ላያቢሊቲን ፕሬዘንት የምናደርገው ፋይናንሻል ስቴትመንት ላይ ይኸው በዚህ መልክ ነው። ከረንት ላያቢሊቲ ብለን ከረንት ፖርሽን ኦፍ ሎንግ ተርም ላያቢሊቲ፣ ሾርት ተርም ቦሮዊንግ ኤንድ አዘር ከረንት ላያቢሊቲ፣ አካውንት ፔብል፣ አክሩድ ፔይ
it is depends on those characteristics current liability ብለን financial statement ላይ በዚህ መልክ ፕሬዘንት እናደርጋቸዋለን ማለት ነው። ሌላኛው analysis of current liability analysis እናደርግ financial management course ላይ እንዳየነው current ratio acidity test ratio ቴስት እናደርጋለን in order to measuring the liquidity ማለት ነው። liquidity measure ለማድረግ or easily payments of a current liability or easily converted into cash የሚለውን measure ለማድረግ current ratio ለማግኘት current asset divided by current liability acidity ratio ደግሞ ለማግኘት ከcurrent liability ውጭ ኢንቨንተሪን ብቻ በማስወጣት ወይም ደግሞ ካሽን ሌሎች ሾርት ተርም ኢንቨስትመንቶች ኔት ሪሲቨብልን ብቻ ደምረን ኢንቨንተሪን ሳናስገባበት ለከረንት ላያቢሊቲ በማካፈል የምናገኘው ሬሽዮ ነው ማለት አሲዲ ቴስት ሬሽዮ ነው። ኢት ኢንዲኬትድ ዳት ሊኩዊዲቲ እንደሚያሳየን ከረንት ሬሽዮም ተመሳሳይ ማለት ነው። ስለዚህ በቻፕተር 1 ስለ ከረንት ላያቢሊቲ ስለ ፕሮቪዥን ስለ ኮንቲንጀንሲ ያወራንበት ቻፕተር ይሄንን ይመስላል።